ወደ ቀዳሚው መረጃችን ስናልፍ በሸዋ ግንባር የቀውት ወረዳ ለመለማንባ ጀወሃ ሰንበቴ አጣዬና ካራ ቆሬ ከተሞችና አካባቢዎቻቸው በሽብርተኝነት ከተፈረጀው የውሃት ቡድን ነፃ መውጣታቸውን የአስቸኳይ ጊዜዋ ዋጅ ማምሻውን ባወጣው መግለጫ ላይ አስታውቋል በጋሸና ግንባር ደግሞ ኮንና ዳውንት ሙሉ በሙሉ ከቡድኑ ነፃ እንደወጡ እንዲሁም በወረይሉ ግንባርም ልጓማ ከተማ ነፃ መውጣቷን እዙ በመግለጫው አመልክቷል ይህ ውጤት ባለፉት ሁለት ተከታታይ ቀናት በተደረገ ኦፕሬሽን ሊገኝ መቻሉን እያመለከተው መግለጫው ቡድኑ ከገባባቸው አካባቢዎች ትጥቁን ስንቁንና ሀይሉን እንዲሁም ደግሞ የዘረፈውን ንብረት ይዞ እንዳይወጣ እየተደረገ መሆኑንም አክሏል የሎና ዘመቻው መዳረሻ በሽብርተኝነት የተፈረጀው የህወሀት ቡድን ዳግም የኢትዮጵያ ሀገረ መንግስት ፈተና እንዳይሆን ማድረግ መሆኑም በመግለጫው የተመላከተ ሲሆን በጠቅላይ ሚኒስትሩ የሚመሩት የጸጥታ ኃይሎች ጥምረት ነጽ ያሉጡ አካባቢዎችን በተሟላ መልኩ ነጻ ለማውጣት በተጋድሎ ላይ እንደሚገኙም ተጠቁመዋል ወደ ቀጣይ ዜናችን አልፈናል ጠቅላይ ሚኒስትር አብይ አህመድ አንድ ሚሊዮን ዳያስፖራዎች መጪውን የገና በዓል ምክንያት በማድረግ ወደ ሀገር ቤት እንዲመጡ ያቀረቡትን ጥሪ የማስተባበር ስራ በአጋርነት ለመስራት ዝግጁ መሆኑን የኢትዮጵያ ዳያስፖራ የተግባር ምክር ቤት አስታውቋል ዳያስፖራው ወደ ሀገር ውስጥ በመግባት የቱሪዝም ኢንዱስትሪውን ማሳደግ ና ለማዘመን የራሱን አሻራ እንዲያስቀምጥ ለማድረግ ወሳኝ ነው ያለው ምክር ቤቱ የመንግስትን ወቅታዊ ግብዣ በመደገፍ ለተግባራዊነቱም አብሮ ለመስራት ዝግጁ መሆኑን አመልክቷል እንዲሁም ከሰሞኑ እንደተስተዋለው ዳያስፖራው በሚገኝባቸው ሀገራት ሁሉ በሰላማዊ ሰልፍና በዲፕሎማሲ ዘመቻ የዜግነት ድርሻውን በመወጣት ከመንግስት ጎን መሆኑን ያሳየ ሲሆን የመንግስትን ጥሪ ተቀብለው ዳያስፖራው ወደ ሀገሩ እንዲገባ ጥሪ ማቅረቡን የኢትዮጵያ ዳያስፖራ የተግባር ምክር ቤት ለዜና ክፍላችን በላከው መግለጫ ላይ አስታውቋል ከዲያስፖራው ጉዳይ ጋር በተያያዘ ሌላ ዜና ባይዞን ኢትዮጵያ የገንዘብ ማሰባሰቢያ ስርዓት አማካኝነት ባለፉት ሰላሳ ቀናት ብቻ 3 ሚሊዮን ዶላር ወይም 144 ሚሊዮን ብር መሰብሰቡን የኢትዮጵያ ዲያስፖራ ኤጀንሲ ታውቋል ኤጀንሲው ይህንን ያስታወቀው ዲያስፖራው በአይዞን ኢትዮጵያ አማካኝነት ያደረገው ድጋፍ የተመዘገበ ውጤትና ለተጠቃሚዎች የሚደርስበት ን አስመልክቶ ከኢትዮጵያ ንግድ ባንክ ና ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ ነው በዚህም አጠቃላይ ድጋፉ 20ሺ ከማይሞሉ የዲያስፖራ አካላት ንና ሰማኒያ ሰባት በመቶ ደግሞ በአሜሪካ ከሚገኙ ዲያስፖራዎች መሰብሰቡ በ በአይዞን ኢትዮጵያ አማካኝነት የሚሰበሰበው ገንዘብ በቀጥታ በኢትዮጵያ ንግድ ባንክ በተከፈተ የባንክ ሂሳብ እንደሚገባ ና ለብሔራዊ አደጋ ስጋት ስራ አመራር ኮሚሽን በቼክ እንደሚተላለፍ የተገለጸ ሲሆን ምንም አይነት ኮሚሽን እንደማይከፈልበት ና በቀጥታ ለድጋፍ ፈላጊዎች እንደሚሰጥም ሰምተናል መረጃውን ያደረሰችን ማዶታ የለነች ኢትዮጵያ አለም አቀፍ የሎጂስቲክስ ተቋማትን በሊቃ መንበርነት እንድትመራ ተመረጠች በአለም ዙሪያ 19 የሎጂስቲክስ ብሔራዊ ማህበራትን እንዲሁም ከ40 በላይ የቃስ ተላላፊ ድርጅቶችን ና የሎጂስቲክ ኩባንያዎች የተወከሉበት አለም አቀፍ የቃስ ተላላፊዎች ማህበራት ፌዴሬሽን ፊያታ ስር ያሉ ተቋማትን ኢትዮጵያውያን በሊቀ መንበርነት እንዲመሩ መመረጣቸውን የተገለጸው የኢትዮጵያ የቃ አስተላላፊዎችና የመርከብ ወኪሎች ማህበር በፊያታ ተሳታፊነቱ የጎላ በመሆኑ አባላቱን ማጨቱ ማጫቱን ተከትሎ በተደረገ ውድድር መስፈርቱን በማሟላት አቶ ዳዊቱ ብሸት አለም አቀፍ የአየር ጭነት ትራንስፖርት ተቋምን በሊቀመንበርነት እንዲመሩ እንዲሁም ደግሞ አቶ ሰላዲን ከሊፍ የአፍሪካና የመካከለኛው ምስራቅ አገራት ክፍለ ሀጉር ሊቀመንበር በመሆን ለሚመጡት ሁለት ዓመታት በኃላፊነት እንደሚያገለግሉ ማህበሩ አስታውቋል ኢትዮጵያውያን ባለሙያዎች በሊቀመንበርነት መመረጣቸው አገሪቱ አለም አቀፍ የሎጂስቲክስ የኮንፍረንስ ና ኤግዚቢሽን ማዕከል መዳረሻ እንድትሆን እድል የሚፈጥር ከመሆኑ ባለፈ የሎጂስቲክ አገልግሎት ትንብርት እንድትሆን በር የሚከፍት መሆኑ ተጠቁሟል ዜናው የሪፖርተራችን ታምራዊ ነው የብድር ውልን የማረጋገጥ አገልግሎት ስራይን ብቻ ነገ ህዳር 25 ቀን 2014 ዓ.ም ጀምሮ መስጠት ጀምራለሁ ሲል የሰነዶች ማረጋገጫ ና መዝገባ ኤጀንሲ ተናግሯል። ኤጀንሲው የማይንቀሳቀስ ንብረትን በተመለከተ ሽያጭና ስጦታን የሚመለከቱ አገልግሎቶችን ከ25 ቀን 2013 ዓ.ም ጀምሮ ላልተወሰኑ ጊዜያት አቋርጦ የቆየ ሲሆን ይህም የአዲስ አበባ የውክልና አገልግሎት አሰጣጥ ላይ ያለውን አሰራር ለማሻሻልና ዘመናዊ ለማድረግ ታሳቢ ያደረገ እንደሆነ ተነግሮ ነበር። ከዚህ ቀደም የሚሰጡ አገልግሎቶችን በጋራ ለማቀናጀት እና የመረጃ እውቋቱን ለማደራጀት የሚያስችሉ ስራዎችን እየሰራ መሆኑን ያስታወቀው ኤጀንሲው የብድር ውል የሚያረጋግጥበትን አገልግሎት እንደገና መጀመሪን ኦቁልኝ ሲል በማህበራዊ ትስስር ገጹ ላይ ያስታውቋል የኦሮሚያ ኢንተርናሽናል ባንክ ላለፉት 13 ዓመታት ሲገለገልበት የነበረውን የንግድ ምልክቱን ሲቀይር የንግድ ስያሜው ላይ ደግሞ ማሻሻያ እንዳደረገ አስታውቋል ባንኩ የኦሮሚያ ኢንተርናሽናል ባንክ የሚለው የቀድሞን ስያሜውን በማሻሻል ኦሮሚያ ባንክ መባሉንና የንግድ ምልክቱን ሙሉ በሙሉ መቀየሩን ትላንት የብሔራዊ ባንክ ገዢ የኦሮሚያ ክልል ርዕሰ መስተዳደር እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ በተገኙበት ይፋ ማድረጉንም ተመልክተናል ሀያ ወራት ያህል ጥናት ተደርጎበታል ያለውን የባንኩ መለያ ምልክት የቀየረው ወቅቱን የጠበቀ ና ባንኩ የደረሰበትን ደረጃ የሚመጥን ስያሜና ምልክት የሚያስፈልግበት ጊዜ ላይ በመደረሱ እንደሆነም ሰምተናል አዲሱ የባንኩ መገለጫ አርማ ለደንበኞችና ለሌሎችን ባለድርሻ አካላት የባንኩን ራእይ ተልእኮ ሴቶች ያለፈውን ስኬትና የወደፊቱን ግብ በሚወክል ከሌሎች ተወዳዳሪዎች በቀላሉ ለይተው እንዲያውቁትና እንዲያስታውሱት የሚያደርግ ነው ተብሏል ዜናው የሪፖርተራችን የሰላማዊ ተሽፈራው ነው